ይደርስብሻል። ቅድሚያም ዋና ዋና ዜና። ባለፈው ሳምንት ኢትዮጵያን ጨምሮ 40 ያለማችን ሀገራት በአንድ ቀን ክብረ ወሰን በሰበረ ቁጥር በኮሮና ተዋሲ የተያዙ ሰዎች ተገኝተዋል። ወረርሽኙ በመላው ዓለም እጅጉን መንሰራፋቱን በሚያሳይ መልኩ ቁጥሩ በየለቱ በጥፍ ጭምር ያሻቀበ መሆኑን መረጃዎች ያመለክቱ ነው። የኦሮሞ ነጻነት ግንባር ኦነግ አዲስ አበባ ጉለሌ በሚገኘው ጽህፈት ቤቱ እየተደረገ ያለው ስብሰባ ከግንባሩ መሪም ሆነ ከግንባሩ ጉባኤ ዕውቅና ውጪ መሆኑን አንድ የግንባሩ አመራር ገለጹ። በዩናይትድ ስቴትስ ካሊፎርኒያ ግዛት ለተቃውሞ ጎዳና የወጡ ሰዎች አንድ ፍርድ ቤት አቃጥለው የፖሊስ ጣቢያን ማጥቃታቸውን የኦክላንድ ፖሊስ አስታወቀ። ዜናውን በዝርዝር። ባለፈው ሳምንት ኢትዮጵያን ጨምሮ 40 ያለማችን ሀገራት በአንድ ቀን ክብረ ወሰን በሰበረ ቁጥር በኮሮና ተዋሲ የተያዙ ሰዎች ተገኝተዋል። ወረርሽኙ በመላው ዓለም እጅጉን መንሰራፋቱን በሚያሳይ መልኩ ቁጥሩ በየለቱ በጥፍ ጭምር ያሻቀበ መሆኑን መረጃዎች ያመለክቱ ነው። ወረርሽኙ እጅጉን ከተንሰራፋባቸው እንደ ዩናይትድ ስቴትስ፣ ብራዚል እና ህንድ ከመሳሰሉ ሀገራት ውጪ በአውስትራሊያ፣ ጃፓን፣ ሆንግ ኮንግ፣ ቦሊቪያ፣ ሱዳን፣ ኢትዮጵያ፣ ቡልጋሪያ፣ ቤልጂየም፣ ኡዝቤኪስታን እና እስራኤልን የመሳሰሉ ሀገራት ወረርሽኙ በፍጥነት እየተዛመተባቸው ይገኛል ተብሏል። በኢትዮጵያ በተዋሲው የሚያዙ ሰዎች ቁጥር ከወትሮ እጅጉን እያሻቀበና የሟቾች ቁጥር እየጨመረ መምጣቱን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። ወረርሽኙ በከፍተኛ ፍጥነት እየተዛመተ መሆኑንም አረጋግጠዋል። በኢትዮጵያ በቅርቡ ተቀስቅሶ የነበረው አለመረጋጋት ለተዋሲው መስፋፋት አጋዥ ሳይሆን እንደማይቀርም መረጃዎች ያመለክታሉ። የኦሮሞ ነጻነት ግንባር ኦነግ አዲስ አበባ ጉለሌ በሚገኘው ጽህፈት ቤቱ እየተደረገ ያለው ስብሰባ ከግንባሩ መሪም ሆነ ከግንባሩ ጉባኤ ዕውቅና ውጪ መሆኑን አንድ የግንባሩ አመራር አባል ገለጹ። የዛሬው የጉለሌ ስብሰባ በግንባሩ ምክትል ሊቀመንበር አቶ አራርሶ ቢቂላ የሚመራና ከ40 የግንባሩ የጉሚ ሰባ የኮሚቴ አባላት 11ን እንዲሁም ከጉሚ ሸኔ አባላት ደግሞ 5ቱን ብቻ በማሳተፍ 16 ሰዎች ብቻ እየተሳተፉበት መሆኑንም የግንባሩ የፋይናንስ ዘርፍ ኃላፊ አቶ በቴ ኡርጌሳ ለዶቼ ቬለ ተናግረዋል። በግንባሩ ምክትል ሊቀመንበር እየተመራ ነው የተባለው ይሄው ቡድን የግንባሩ ሊቀመንበር ጨምሮ ዋነኞቹ የግንባሩ የሥራ አስፈጻሚ ኮሚቴ አባላት በሌሉበት የሚያደርገው ውይይትና የሚወስናቸው ውሳኔዎች በእስር ላይ የሚገኙትን የግንባሩን አመራሮች የሚያስለቅቅ እስካልሆነና አመራር ለመቀየር የሚደረግ ጥረት ከሆነ ተቀባይነት የለውም ብለዋል። የቡድኑ አባላት ስብሰባውን ለማካሄድ በመንግስት የጸጥታ ኃይሎች ታግዘው ወደ ጽህፈት ቤቱ መምጣታቸው መንግስት ግንባሩን ለመቆጣጠር በሚያመቸው መንገድ እየተንቀሳቀሰ ስለመሆኑ ማሳያ ነው ብለዋል። ፌደራላ እንገደራ ካዜና ነው ከነመርሱ ቱሬራ ጉመሰና ኡፌ ጆሌ ድርቂን ባንቲሴ የፌደራል ኃይሎች ከበቀደም ጀምሮ ያንን አካባቢ ከበው ነበር። ዛሬ ደግሞ የጽፈት ቤት ጠባቂያችንን በግዴታ አስከፍተው ከመንግስት ነው የተላክነው እዚህ ስብሰባ እንድናደርግ ተፈቅዶልናል፣ በሰላም ጉዳይ ላይ አብረን እንሰራለን፣ ከፍታችሁ አስገቧቸው ብለው ጠባቂዎቻችንን አስገድደው አስገብተዋቸው አሁን ስብሰባ እያደረጉ ነው። ኮምናን ጆሌ ተከረጅላኒት ዲባጎዳኒ ወልገይኒ ጀልቀቤ ጅራ ወል የግንባሩ መሪ አቶ ዳውድ ኢብሳ ከመኖሪያ ቤታቸው እንዳይወጡ በመንግስት የጸጥታ ኃይሎች ጥብቅ ጥበቃ ስር መውደቃቸውንም አቶ በቴ ተናግረዋል። ቀደም ሲል የአርቲስት አጫሉ እንደሳ ሞት ተከትሎ የተፈጠረውን ቀውስ ተከትሎም ሆነ ከዚያ በፊት የመንግስት የጸጥታ ኃይሎች በቁጥጥር ስር ያዋሏቸው የግንባሩ የስራ አስፈጻሚም ሆነ ማከላዊ ኮሚቴ አባላት የት እንደታሰሩና በምን ሁኔታ ውስጥ እንዳሉ እንደማይታወቅ አቶ በቴ አስረድተዋል። ኦገኖንኩን ሂነጠማመሌ በከቲጠማኒቲ እነዚህ አመራሮች ታሰሩ እንጂ የታሰሩበት ቦታ ለምን እንደታሰሩ ፍርድ ቤት መቼ እንደሚቀርቡ የሚታወቅ ነገር የለም። ቤተሰቦቻቸውም ሊጠይቋቸው አልቻሉም። በዚህም እኛም እንደ ድርጅት እነዚህን ሰዎች ስናፈላልግ ነበር። ለምን ፍርድ ቤት እንደማይቀርቡ የተለያዩ የፖሊስ ጣቢያዎችን ስናስስ ነበር። የፌዴራል፣ የአዲስ አበባና የኦሮሚያ ፖሊስን ብንጠይቅም ልናገኛቸው አልቻሉም። ከስመስከን ናና ኦሮሚያ አተውት ይዋቶ ኳርገችው እንደኔ የኦሮሞ ነጻነት ግንባር ኦነግ አጠቃላይ ጉባኤውን ሊያካሄድ ከአራት እስከ አምስት ወራት ቀርተውት ነበር ያሉት አቶ በቴ አሁን በጥቂት ሰዎች አማካኝነት የሚካሄደው ስብሰባ ዓላማውና ግቡ እንደማይታወቅም ገልጸዋል። የግንባሩን ቀጣይ አቅጣጫ ለመናገር ግን ከስብሰባው በኋላ የሚወሰኑ ውሳኔዎች ይወሰናሉ ሲሉም አቶ በቴ ኡርጌሳ ተናግረዋል። ሰሜን ኮሪያ በ
ኮሮና ተዋሲ የተጠረጠረ የመጀመሪያው ሰው በሀገሯ መገኘቱን ተከትሎ ከደቡብ ኮሪያ የሚያዋስናትን ድንበር መዝጋቷን አስታወቀች። ተጠርጣሪው ግለሰብ በተዋሲው መያዙ ከተረጋገጠ በሀገሪቱ በተዋሲው የተያዘ የመጀመሪያው ሰው ይሆናል ማለት ነው። የኮሮና ወረርሽኝ ከቻይና ከተነሳበት ጀምሮ ያለፉትን 7 ወራት ሰሜን ኮሪያ በተዋሲው የተያዘ አንድም ሰው በግዛቷ አለመገኘቱን ስታስታውቅ ቆይታለች። አሁን ተገኘ የተባለውና ዜግነቱም ሆነ ጾታው ያልተገለጸው ግለሰብ በህገ ወጥ መንገድ ከደቡብ ኮሪያ ወደ ሰሜን ኮሪያ መግባቱ ወይም መግባቷ ተነግሯል። በዚህም በደቡባዊ የሀገሪቱ ክፍል የምትገኘውና ከደቡብ ኮሪያ የምትዋሰነው የካይሶን ከተማ አዋሳኝ ስፍራ መዘጋቱን የሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ተናግረዋል። ካለፈው አርብ ጀምሮም ድንበሩ ሙሉ በሙሉ መዘጋቱም ታውቋል። በዩናይትድ ስቴትስ ካሊፎርኒያ ግዛት ለተቃውሞ ጎዳና የወጡ ሰዎች አንድ ፍርድ ቤት አቃጥለው የፖሊስ ጣቢያን ማጥቃታቸውን የኦክላንድ ፖሊስ አስታወቀ። ተቃዋሚዎቹ የፌዴራል ፍርድ ቤት ሰራተኞች ወደ ከተማይቱ መዛወራቸውን ተከትሎ በፖርትላንድና በኦሪገን እንደተደረገው ሁሉ ተቃውሞ ለማሰማት ነበር ትናንት ቅዳሜ አመሻሹን ጎዳና መውጣታቸው የተገለጸው። ጥቁር አሜሪካዊው ጆርጅ ፍሎይድ ከተገደለ በኋላ በዩናይትድ ስቴትስ ብሎም በተቀረው ዓለም ብርቱ ተቃውሞ ተከስቶ ነበር። ምናልባትም ተቃውሞ የቆዳ ቀለምን በተመለከተ የዓለምን አተያይ ዳግም እንዲጤንበትና የማሻሻያ ህጎች እንዲደነገጉም ጭምር ያደረገ ሆኗል። ነገር ግን ፕሬዚዳንት ዶናልድ ትራምፕ ተቃውሞችን ለመቆጣጠር በየግዛቱ በልዩ ሁኔታ እያሰማሩ ያሉት የፌዴራል ኃይሎች ሌላ ተቃውሞ እያስከተለ ለመሆኑ ይሄኛው ቁጣና መጽ የቀላቀለው ተቃውሞ ማሳያ መሆኑን የአሶሺየትድ ፕሬስ ዘገባ አመልክቷል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። ባለፈው ሳምንት በኢትዮጵያን ጨምሮ 40 የዓለማችን ሀገራት በአንድ ቀን ክብረ ወሰን በሰበረ ቁጥር በኮሮና ተዋሲ የተያዙ ሰዎች ተገኝተዋል። ወረርሽኙ በመላው ዓለም እጅጉን መንሰራፋቱን በሚያሳይ መልኩ ቁጥሩ በየዕለቱ በጥፍ ጭምር እያሻቀበ መሆኑን መረጃዎች አመልክተዋል። የኦሮሞ ነጻነት ግንባር ኦነግ አዲስ አበባ ጉለሌ በሚገኘው ጽህፈት ቤቱ እየተደረገ ያለው ስብሰባ ከግንባሩ መሪም ሆነ ከግንባሩ ጉባኤ እውቅና ውጪ መሆኑን አንድ የግንባሩ አመራር አባል ገለጹ። በዩናይትድ ስቴትስ ካሊፎርኒያ ግዛት ለተቃውሞ ጎዳና የወጡ ሰዎች አንድ ፍርድ ቤት አቃጥለው የፖሊስ ጣቢያን ማጥቃታቸውን የኦክላንድ ፖሊስ አስታወቀ። ዜናው በዚሁ አበቃ። አድማጮች፣ በተከታይነት ደግሞ አንድ ዘገባ አለን። የጨፌ ኦሮሚያ 12ኛ መደበኛ ጉባኤውን ለሁለት ቀናት በአዳማ ገልማ አባገዳ አካሂዷል። በክልሉ ወቅታዊ ሁኔታና ሌሎች በርካታ ጉዳዮች ላይ መክሯል። ስዩም ጌቱ ከአዳማ ተከታዩን ዘገባ አድርሶናል። የኦሮሚያ ክልላዊ መንግስት ምክር ቤት ጨፌ ኦሮሚያ 5ኛ ዙር 5ኛ ዓመት 12ኛ መደበኛ ጉባኤው የ2012 ዓ.ም የሥራ ክንውንና የቀጣዩ ዓመት እቅዶችን አድምጦ ገምግሟል። ለምክር ቤቱ አባላት ሪፖርት ያቀረቡት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በሪፖርታቸው ትኩረት ሰጥቶ ከአብራሩት ነጥቦች አንደኛው ክልሉ በዓመቱ ያሳለፈው አስቸጋሪ የተባለለት የጸጥታ ሁኔታ ነው። ለዚህም ተጠያቂ ያደረጉት በአቋራጭ ስልጣን ለመያዝ ይንቀሳቀሳሉ በሚል የገለጹትን ቡድን ነው። እነዚህ አካላት በምዕራብና ደቡብ ኦሮሚያ አካባቢዎች ይንቀሳቀሳሉ ያሉት አቶ ሽመልስ በቅርቡ ህይወቱ ላለፈው አርቲስት አጫሉ ሁንዴሳ ህልፈት ተጠያቂ መሆናቸውን አክለው ከእንግዲህ ለጸጥታ ጉዳይ ቅድሚያ እንሰጣለን ብለዋል። በሪፖርታቸው ሚሶማ ፊ ኢጃርስርነ ዲሞክራሲ ዱጎምሱፍ ነገኝን እመ እጆፊ ልማትና ዲሞክራሲን ለማረጋገጥ ሰላም ወሳኝ በመሆኑ ህብረተሰቡ በሰላም ወጥቶ እንዲገባ የህግ የበላይነትን ለማረጋገጥ በተለየ መንገድ ይሰራል። ሀላደቴን ካኖጀተሙታ አቶ ሽመልስ በአመቱ ያጋጠመውን የጸጥታ መደፍረስ ችግር እልባት ለመስጠት የመንግስት አመራሮችም ጭምር በቁጥጥር ስር መዋላቸውንም በሪፖርታቸው ጠቅሰዋል። በአመቱ የተለየ ትኩረት የተሰጠው የዘገዩ ፕሮጀክቶችን መፈጸም በመሆኑ በአመቱ ከ4500 በላይ ፕሮጀክቶች በክልሉ እልባት ማግኘታቸውን የተገለጸው የኦሮሞ ህዝብ እሴቶችን ለማስተዋወቅና ለማበልጸግ የተለያዩ ተግባራት እየተከናወኑም ነው ተብሏል። ከነዚህም ከ700 ሚሊዮን ብር በላይ ወጪ በማድረግ አዲስ አበባ እየተገነቡ ያሉትን ፕሮጀክቶች በማሳያነት አቅርበዋል። ፌዲፊ ጃለለ ኡመትኒ አዳሳት ይፍቀቡ ህዝቡ ለባህሉ ያለውን ፍቅር በመረዳትና አርት ለኢኮኖሚ እድገት ያለው ሚና በመገንዘብ መንግስት ከ738 ሚሊዮን ብር በላይ በመመደብ በአዲስ አበባ የኦሮሞ አርት ትምህርት ቤት፣ የኦሮሞ ባህላዊ ምግብ ቤት ማሰልጠኛና የኦሮሞ ባህል ቁሶች የሚመረቱበት 3 ፕሮጀክቶች ግንባታቸው አሁን 25% ላይ ደርሰዋል። ኢጃርሳ ግዱ ገለሳን ዲበንታ ዲግደሚሸንር ጌጅር በአጠቃላይ ባለፈው የበጀት ዓመት ተይዞ ከነበረው 70 ቢሊዮን ብር በተጨማሪ 8 ቢሊዮን ብር በጨፌው ጸድቀው 78 ቢሊዮን ብር በስራ ላይ መዋሉ ነው የተነገረው። ለቀጣዩ
2013 ዓ.ም ምረት በክልሉ የተንጠባጠቡ ፕሮጀክቶችን ፍጻሜ መስጠት የመስኖ እርሻ ላይ ትኩረት በማድረግ ከውጭ የሚገቡትን ስንዴ መቀነስ ዋነኛ የውጭ ንግድ ግብዓት የሆነውን ቡናን ለመላክ በትኩረት መስራት በክልሉ በራሱ ሚኮራና ብሔራዊ አመለካከትን ያዳበረ ወጣቶችን ማፍራትና ዜጎች በሰላም ወጥተው እንዲገቡ የሚያስችል ሰላምና ጸጥታን የማስከበር ስራ ከተያዙ ትቅዶች ናቸው ተብሏል። ለበጀት አመቱ የሥራ ክንውንም 90 ቢሊዮን ብር በጀት እንዲጸድቅ ለጨፌው ቀርቧል። በረኩመ ለማፍቁድ አሰድ ጋሊኒ ዲሌ ቢሊየና ድግደም ያፍሩ በ2013 ከመደበኛ ገቢ 24 ቢሊዮን ከመዘጋጃ ቤት ደግሞ 5 ቢሊዮን በአጠቃላይም 29 ቢሊዮን ብር ገቢ ለመሰብሰብ የሚሰራ ይሆናል። በበጀት አመቱ በክልሉ ለከወኑ ተግባራትም 90 ቢሊዮን ብር በጀት የተያዘ ሲሆን ከዚህም 31 ቢሊዮኑ ማለትም 34 በመቶ በመደበኛና በውስጥ ገቢ የሚሸፈን ሲሆን ቀሪው 59 ቢሊዮን ብር ከፌደራል መንግስት በሚገኝ በጀት የሚሸፈን ይሆናል። አሞ ደገርሰ ባሲ ሞቱማ ፌደራል አርገሙን ዊሱፍ ካሮፋሜ በፕሬዝዳንቱ ሪፖርት ላይ ሐሳብ አስተያየት የሰነዘሩ የምክር ቤቱ አባላት በተለያዩ ርዕሰ ጉዳዮች ላይ ጥያቄ በማንሳት ማብራሪያ ጠይቀዋል። ለስራው አፈጻጸም የተጠየቀውን የ90 ቢሊዮን ብር በጀትን በትናንት ውሎ ያጸደቀው ጨፌ ኦሮሚያ በዛሬው ውሎም ቀሪ አጀንዳዎችን ተመልክቶ 12ኛ መደበኛ ጉባኤውን አጠናቋል። ለዶች ቬሌ ከአዳማ ለተጠናቀረው ዘገባ ስዩም ጌቱ ነኝ። ቀጣ Zendro official Zendro official you